ሰላም ሰላም፣ እንዴት ናችሁ የቻናሌ ቤተሰቦች? ዛሬ ደግሞ ቁርሴን እንዴት አድርጌ እንደማዘጋጅ እሱን ላሳያችሁ ነው። እና ይሄኛው ኦትሚል ነው፣ እንደምታዩት ኦትሚል ነው። ኦትሚል በጣም ለሰውነታችን ጥሩ ነው እና ክብደታችንንም ለመቀነስ ይረዳናል። እና ዛሬ የምሰራው ይሄ በሾርባ ማንኪያ ሶስት የሾርባ ማንኪያ ኦትሚል ነው ማለት ነው። ይሄን እዚህ ሊያረግበታለው። ይሄ ደግሞ ፓንኬክ ምሰራበት ነው፣ እንደምታዩት ፓንኬክ ምሰራበት ነው። ፓንኬኩን ብቻውን እንዳልጠቀም ለመቀላቀል ፈልጌ ነው። ምክንያቱም ፓንኬኩ ትንሽ ያወፍራል ብዙ እሱን ከተጠቀምን ማለት ነው። ስለዚህ ሁለት ማንኪያ አድርጌ ኦሬዲ አዘጋጅቻለሁ። ሁለት በሾርባ ማንኪያ ፓንኬክ ዱቄት አድርጌበታለሁ ማለት ነው። እና ይሄኛው ደግሞ ፔኪንግ ፓውደር ነው፣ ትንሽ ለሽታው ማለት ነው። ግማሽ ማንኪያ በሻይ ማንኪያ አረኩበት ማለት ነው። እና ከዛ ሁለት እንቁላል እስከዛ እንትኑ ቢሰማ ጥሩ ነው። ሁለት እንቁላል ነው ማረግበት። እንደምታዩት ይኸውላችሁ እዚህ ጋር አድርጌ ያለው ሁለት እንቁላል ነው ማረግበት። ሁለት እንቁላል እና እነሱን እንግዲህ አዋህዳቸዋለሁ። ይሄ ደግሞ ሁለት አውንስ ወተት፣ ትንሽ ወተት ሁለት አውንስ ይኸው እንደምታዩት እዚህ ጋር አንድ ነጥብ ሁለት የሚሆን ነው ማለት ነው። እሱን አረግበታለሁ። ሌላ እንግዲህ አይቼ ነው ማረግበት። ከዛ ደግሞ ይሄ ደግሞ እንትን ነው አልመንድ ነው እና ጥሩ ነው ለሰውነታችን። እና አንድ ማንኪያ አይርበንም፣ እሱን ከተጠቀምን ብዙ አይርበንም። እና ከሱ አንድ ማንኪያ አርጌበታለሁ ማለት ነው። እና እሱን እንግዲህ አንድ ላይ እንቀላቅለውና ከዛ ፓንኬክ እንደ ፓንኬክ ነው የምሰራው ማለት ነው። እና የገጠር ልጅም ሰርተዋለች። ያው እኔ ደግሞ ትንሽ ለየት ባለ መልኩ ጥሩ ነው ጥሩ ሆኖ ስላገኘሁት ለምን እኔስ አልሰራውም ብዬ ነው። እና በጣም አሪፍ ነው ለሰውነታችን፣ በጣም የሚስማማ ነው። በቃ ብዙ ካርበን ከምናበዛበት እንደዚህ አድርገን ብንጠቀም ለመቀነስ የምንፈልግ ሰዎች እኔንም ስለረዳኝ ነው። እና ትንሽ ደግሞ የአቮካዶ ዘይት አንድ ማንኪያ አረግበታለሁ። ይኸውላችሁ የምጠቀምበት የአቮካዶ ዘይት ይሄኛውን ነው የምጠቀመው። አቮካዶ ጥሩ ነው ለሰውነታችን፣ ለጤናችንም በጣም ተመራጭ ነው። ስናበስል አቮካዶ ብንጠቀም ጥሩ ነው። እዚህ ጋር ቀንሼ አስቀምጨዋለሁ ማለት ነው። ትንሽ እንዳይዝብኝ አንድ ማንኪያ ከሱም አረግበትና እዚህ ጋር መጥበሻው እንዳይዝ ትንሽ ብቻ ጠብ አረግበታለሁ። እና ይህንን በቃ መቀላቀል ነው፣ ሌላ ምንም እንትን የለውም። መምሳትና ከዛ መጥበሻው ላይ እናደርጋለን። ቆንጆ ፓንኬክ ሆኖ ይወጣልናል ማለት ነው። እናንተ እንደ ቤተሰባችሁ ብዛት መጠን ማብዛት ትችላላችሁ። እኔ ግን አላበዛሁትም፣ እንደሚበቃኝ አድርጌ ነው የሰራሁት። እናንተ በርከት አድርጋችሁ መስራት ትችላላችሁ። ጣዕሙም ቆንጆ ነው፣ ለጤናችንም የሚስማማ ምግብ ነው። ፓንኬክ ሁሉንም ፓንኬክ ከምናረግ ቀልቀል አድርገን ኦትሚል፣ ያው ገብስ ስለሆነ ገብስ ደግሞ ብዙም አያወፍርም። ስለዚህ እንደዛ አድርገን ቁርሳችንን ብናዘጋጅ በሚል ነው። እኔ ስለጠቀመኝ ነው እና በፊት እኔ ፓንኬኩን ብቻ ነበር የምጠቀመው። አሁን ግን ይህንን አንድ ላይ አድርጌ መጠቀም ጀምሬያለሁ። አይርብም፣ ደግሞ ስትበሉት ይሄ አይርባችሁም። በቃ ቀኑን ሙሉ ከፈለጋችሁ ላለመብላት ከፈለጋችሁ አለመብላት ትችላላችሁ። እና በጣም አሪፍ ነው፣ ትወዱታላችሁ። እኔ የተጠቀምኩበትን ሼር ላድርጋችሁ ብዬ ነው። እንግዲህ አሁን መጥበሻችን ግለዋል፣ ይታያቸዋል ብዬ አስባለሁ። ትንሽ ቪዲዮውን ወደ እናንተ ወደ መጥበሻው ላዙረው። እና በጣም ቆንጆ ነው፣ ትወዱታላችሁ። እና እኔ የጠቀመኝን ለምን ለቻናሌ ቤተሰቦች አላሳያቸውም ብዬ ነው። እና በቃ ቆንጆ ቀለል አድርገን የምንሰራው ምግብ ነው።
አሁን እዚህ ላይ እናረጋግጣለን። ይሄ በቂ ነው። እና ሲበስል እናየዋለን አብረን ማለት ነው። እና እሳቱን ቀንሰን ቀስ ብለን እንዲደርስ እናደርገዋለን። እና እዚህ ጋር ደግሞ ሻይ አፈላለሁ። ሻዩም አንድ ላይ ይደርሳል ማለት ነው። ትንሽ ቀነስ አድርገነው እንዲበስል እናደርገዋለን። ገና ነው አልበሰለም። ትንሽ ይቀረዋል። ቀስ ብለን እናበስለዋለን። ከዛ በኋላ ደግሞ ይሄ እነዚህ ፍሩቶች አሉ። እነሱን ፍሩቶች ላው ላይ ያረግበትና ቆንጆ ቁርስ ይሆናል ማለት ነው። ቆንጆ ቁርስ። እዚህ ጋር ብሉቤሪ ከፍ ስላለ ላይታይ ይችላል። ብሉቤሪና ስትሮበሪ አርጌያለሁ። እሱን አረግበታለሁ በኋላ ከጨረስን በኋላ ማለት ነው። ይሄው አሁን ደርሷል። መገልበጥ አለብን እንዳይቃጠል። ይሄ ጥሩ መገልበጫ ነው፣ ይመቻል ለመገልበጥ፣ እሳትም አያቃጥለንም። እና በቃ እንደዚህ አድርገን ቆንጆ ፓንኬክ ቁርሳችንን እንሰራለን ማለት ነው። እና በጣም አሪፍ ነው፣ ትወዱታላችሁ። ሰላም ጓደኞቼ፣ እንግዲህ ይኸውላችሁ ፓንኬኬ ይሄን መስሎ ደርሷል እንዳያችሁት። አሁን እሱ ላይ ማር አረግበታለሁ። ትንሽ ማር ሲሮፕ ነው የሚደረግበት፣ ግን እኔ ትንሽ ማር ነው ማረግበት፣ ሲሮፕ አላረግበትም። እንደዚህ ማር ቀባዋለሁ። ማር ቀባውና ሳላበዛ ሁለት ማንኪያ በሻይ ማንኪያ ሁለት ካረኩበት ይበቃዋል። ሲበዛም ጥሩ አይደለም፣ ጣፋጭ ሲበዛም ጥሩ አይደለም። እና ሲሮፕ አልተጠቀምኩም። እናንተ ከወደዳችሁ ሲሮፕ ማረግ ትችላላችሁ። ከዛ ይሄ ብሉቤሪ አለ፣ ብሉቤሪውን አረግበታለሁ ማለት ነው ላዩ ላይ። እንደዚህ አድርገን በቃ ምግባችንን ቆንጆ አድርገን ፍሩትም አለው ሁሉ ነገር የተመጣጠነ ነገር አለው ማለት ነው። እንዲህ ካረግን አድርገን ከሰራን ማለት ነው። እና ብሉቤሪው ይህን ያህል አድርጌበታለሁ። አሁን ደግሞ ስትሮበሪውን አረግበታለሁ። ይኸውላችሁ ቆራርጬ፣ ጊዜ ለመቆጠብ ቆራርጬ አስቀምጨዋለሁን። እና ይህን የመሰለ ቁርስ እንግዲህ ከሁሉም ነገር ያለበት ከፍሩትም ከሁሉም ነገር የተመጣጠነ ነገር ሰውነታችን ያገኛል ማለት ነው። እና ይኸውላችሁ ይሄን የመሰለ ቆንጆ አርጌ ፓንኬክ ሰርቻለሁ። እና ደግሞ እዚህ ጋር ሻይ አፍልቻለሁ። ሻዩን ደግሞ እዚህ ጋር አረግበታለሁ። እዚህ ላይ ሻዩን አረጋለሁ። ይኸውላችሁ እንደምታዩት በቃ ከሻይ ጋራ ከፈለጋችሁ እናንተ ከቡና ጋር፣ እኔ ከሻይ ጋር ነው ያረኩት። ይህን የመሰለ እንግዲህ ፓንኬክ ሰርቻለሁኝ። በጣም ነው የሚያምረው፣ የሚጣፍጠው። ብሉልኝ እላችኋለሁ። በጣም ቆንጆ ነው። ሰርታችሁ በቤታችሁ ሞክሩት። በጣም ነው የሚጣፍጠው። ዋው! ፍሩቱ በጣም ነው የሚጣፍጠው። ይሄኛውም ደግሞ በጣም ነው የሚጣፍጠው። ብስል ብሏል። ቴክስቸሩ የማሩ የምኑ በጣም ቆንጆ ነው።
እና ሰርታችሁ እንዲተጠቀሙ በጣም የሚያምር ነው። የሚያምር ቁርስ ነው የሰራሁትና ሰርታችሁ ብሉ ተጠቀሙ ላለሁኝ። እንግዲህ ቪዲዮን ከወደዳችሁ ሰብስክራይብ፣ ላይክ፣ ሼር ማድረግን አትርሱ። ሻይም አብሮት አለ። ሻዩንም ይሁላችሁ በጣም ነው የሚያምረው። ከሻይ ጋራ በጣም ቆንጆ ነው። እና እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ባይ